የኔ በግ ብዙ ተሰቃይታ ግን አሁንም ፈጣሪ ደርቶን ከኛ ጋር ነው አዝሜ ምንም አይሆንም ተመስገን ነው የኡነት የኔ መቤት ይንቃ እንጂ እንደፈለገ በፈለገ ሰዓት በኔ መናደድ መብት አለው በየቀሉ መቆጣት ይችላልሽ እሱ አይቀየርም የምትዩ ቀን ቅርብ ነው ተስፋልኝ እፍናኔት ናት ጀሙ መጣ ገና አልመጣም መቤት በዚህ በር ከገቡ የኡነት ሰንጋበሬን ማርላችሁ አይኑን ከገለጠ ሰዓት አንስቶ ኤፍናን እያለ እየጠየቀ ነው ኤፍናን እዝነ አለሁኝ እኔ አብሬሃለሁኝ አዚዝ እኔ አክስተሃለሁኝ አታስቡዲ አክስቴ ኤፍናኔት ናት ኤፍናን ውስጥ ናት እ አንተ ዝም ብለህ ረፍት አድርግ ውዴ ረፍት አድርግ የኔ ዋህ በግ ረፍት አድርግ በል አዚሜ አቤት ነይ ነይ ሄደን ኤፍናንን እናምጣት አሁን እናምጣት እኔ መቤት እሺ ነይ እና ምን እናድርጋ ክስቴ እንዴት ነው ላለቃ አዚዝ ኤፍናን የለችም የምንለው ሽ አላውቅም አላውቅም አዚሜ የሆነ ነገር ሆነ አይሆን እንዴ ባይሆን ኑሮም አስካውን ትመጣ ነበር አለበለዚያ አዚዝ እንደዚህ ሆኖ እንዴት ሙሉ ለሊቱን በዛው ወጣ ትቀራለች እኔ ምሱን ሳስበው ነበር አንድ ነገር ሆነ ይሆን ራሷን አጥፍታ ቢሆንስ ምንድነው የምናደርገው አዎ እንደዛ አይሆንም የሰይጣን ጆሮ ይደፈን የሰይጣን ጆሮ ይደፈን ከዚህ በኋላ ካደም ጋር ህይወት አይኖርሽ አዚዝም ሊሞት ነው እዚህ ከቆየን ህይወታችን ምስቅልቅል ይወጣል ምንም ምርጫ የለም ሌላ ቦታ ሄደን ህይወታችንን እንደ አዲስ መጀመር እንችላለን እህሜ ነገ በሚነሳው የመጀመሪያው መርከብ ሁለት ትኬት ገዝቻለሁ እኔ አዚዝን ትቼ ወዴት ነው አዚዝ ሊሞት ነው አይገባሽም እንዴ አዚዝ አይሞትም ይሻላል ይሻለው ምንም የሚቀየር ነገር የለም ለአንቺ የሚለወጥ ነገር አይደለም ዲልሩባ እዛ መርከብ ላይ እንሳፈርና ሁሉንም ነገር ወደ ኋላ ተተንደለ እባክሽ አንዴ ብቻ ስሜትሽን ሳታዳምጪ በጭንቅላትሽ አስበሽ ተንቀሳቀሽ ነገ ንጋት ላይ ተጠብቀሻለሁ እስከ ሁለት ሰዓት ካልመጣሽ ትቼሽ መሄድ ይኖርብኛል ልጅ ለምንድን ነው እንደሱ የምትይው? አክስቴ አዚዝ የሆነው ነገር አለ እንዴ? አይ ምንም አዚዝ ደህና ነው ፈጣሪ ይመስገን አይኑን ገልጧል እውነትሽ ነው አክስቴ? አዎ አይኑን ገልጧል እሱ ሻንጣ ይዘሽ ወዴት ልትሄጂ ነው? በጣም አስደነገጥከን አዚዝ ግን ደህና ነህ ደግሞም ደህና ትሆናለህ ደህና ትሆናለህ ሌላ የሚያሳስብ ነገር የለም ኤፍናን አንቺ ልጅ እስካሁን የት ነበርሽ አዚዝ አይኑን ገልጧል እና መጀመሪያ የጠራው ስሜ አንቺን ነበር አዚዝ አዚዝ ውዴ የኔ አዚዝ ተመለስክ ትተኝ እንደማትሄድና እንደምትመለስ አውቄ ነበር እሰይ ቃልህን ጠበቅ
የምትሞት መስሎኝ በጣም ጨንቆኝ ነበር። ተመስገን ፈጣሪ አንተን አተረፈልኝ። እርቡሃል የምትፈልገው ነገር አለ? የሆነ ነገር ልስራለ? ወደ እኔ ተጠጋ። ከኔ ጋር ብቻ ሁኚ። ደህና ነህ? የምር ደህና ነህ? የት ነበርሽ? ስራ ቦታ ሄጄ ነበር። ሁሌም ከጎን ሆናለሁ። እሺ፣ መቼም ቢሆን አልተውህም። በላሁን ደግሞ እረፍት አድርግ። እሺ።
ለምንድን ነው እንደዚህ መጣይ? በቃ ቆመ ሳይ በጣም ደስ አለኝ። ለዛ ነው? አዎ። እንዴት ይሄ እንደቆምኩ ታውቂያለሽ? እንዴት ነው? አንቺን እጄ ነው። እጅሽ ምን ሆኖ ነው? አይ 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 የኔ ነው ቃዩ አለ በለዚያ አራሽ ነው የምትጎጁ ቃዩ እመቤት ነገርኩሽ ቃዩ አልኩሽ ለቃቀኝ ቃዩ በሽተኛ ነህ እንዴ ምሽቱ በዚህ መልኩ እንዲያልቅ አልፈለኩም ነበር አሁን እጄ ላይ ስላለሽ የፈለኩትን ነገር በሙሉ ማድረግ እችላለሁ ይሄን ታውቂያለሽ አይደል የፈለኩትን ታውቂያለሽ ግን አላደርገው ምክንያቱ ደግሞ እኔና አንቺ ላሳለፍናቸው ለነዛ ጥሩ ነገሮች ስል ሁሌም ጥሩ ነገሮችን እንድታስታውሻቸው ነው የምፈልገው ከዚህ በኋላ ባልሽን ባየሽው ቁጥር ቀደምሽም ታስታውሽው ይሄንን እንደሆነ በደንብ አውቃለሁ እባክህን ተወኝ በቃ ተወኝ እኔ መቤት በጭራሽ ለማምለጥ እንዳትሞክሪ ውጪ ላይ ወታደሮች ቆመዋል እኔ እዚህ እንድትሆኚ እስከፈለኩ ድረስ በራስሽ ወደ የት መሄድ አትችይም ገባሽ አሁን ሂጂ ለዛሬ እኔና አንቺ ጉዳያችንን ጨርሰናል ስለዚህ በራስዮ ፍላጎት ተለቅሻለሁ እውነቱን ለመናገር ፍቅርሽን በጣም አከብረዋለሁ እሺ የኔ መቤት እና ደግሞ ትንሽ ጠንከር ካለ አዚዝ ስፓይደር ልትክጂው እንደምትቺ ሁላችንም እናውቃለን ወጥ ቤት ውስጥ ተቆርጬ ነው ግን አሁን ድኗል ያን ያህል ከባድ አይደለም ሰርጋችን መጨረሻው መጥፎ ነበር ነገር ግን ህይወታችን ቆንጆናል ብዬ ተስፋ አደርጋለሁ አንተ ብቻ ሁሌ እንደሱ የኝ ለኔ በቂ ነው ኧረ እባክሽ አዎ ከምሬ ነው እኔ ከዚያ የበለጠ ነገር ከፈለግኩስ አዚዝ በቀን ምን እያልክ ነው ለምን ሚስት ያደለሽ እንዴ አዎ ነኝ ግን ይው አፍራ አለሁ እንደሱ አትበል ቀለበት ሼት ሄዳ አታደርጊውም እንዴ ያው ስራ ቦታ ሄጃል ነበር ዛረሰቸው ነው የሚሆነው ከጎን ስላልተለየው ሄጄ ማምጣት አልቻልኩ እንደዛ ከሆነ እኔ በቃ ስራ ቦታ እንሂድ ለቀናት ብቻቸውን ተውናቸው አንቺም ቀለበትሽን ታመጫለሽ ከዛ በኋላ መስራት የምንችለውን እናያለን እሺ እንሂድ
ምስቴ ስታይ ደስተኛ እንደምትሆን ባቁኖሮ ቀድም ይመጣ ነበር የኔ ውድ ምስቴ። አሁንም ከዛች ሴትዮ ጋር ነበርክ? ለምን ጠየቅሽኝ? እውነት ግድ ይሰጥሻል? ይሰጠኛል። አንተ ተንዘላዝለ በመታደርገው ነገር እኔ እየተዋረድኩ ነው። ይሄን ይወጣ ካንቻፍ ነው? ሁሉም ሰው ስላንተ ያወራ ነው አይደል? ገበያ ውስጥ ፊቴን ያዩ ሲስቁብኝ ነበር። ላንቺ ማብራራት አለብኝ? እባክህ አትቸገር። ያልከኝ ነገር እንደሆነ ያደረከው ነው። እንዳልከው እየተነፈስኩ ነው ግን ሲኦል ውስጥ ነኝ። ጥሩ ነው። ቢያንስ አሁን እንዴት ስታደርግኝ እንደነበር በደንብ ይገባሻል። ዲሉባ እኔማ እናቴን ተከትዬ ልሄድ ነበር። ለኔ ብለሽ እንደቀረሽ ነገር እዚህ አስቀረሽ እኮ አዚዝ እንደሆነ ሁለታችንም እናውቃለን። አሁንም ተስፋ አለሽ አይደል? ሳውራሽ ፊቴኒ ባልሽ ነኝ ልታከብርኝ ይገባል። እሺ ክብር የሚጠየቀው በዚህ መንገድ አይደለም። የሚገባህን ነው የሚሰጠው። እሱ ደግሞ ላንተ ይገባህ። አዝም ይሄ ደግሞ ምንድን ነው? አይታየህም እንዴ ጄሞ? ቁርስ ነዋ። ግን እኮ ይሄ ዳቦ አይደለም፣ ይሄ እኮ ድንጋይ ነው። ሰው ይህንን ዳቦ ነው ብሎ ቢበላ ጥርሱ እኮ ነው የሚሰበረው። እሺ አለቃ አዚስ በጥይት ተመቶ ተርፏል። ይህን ከበላ ግን በጭራሽ አይተርፍም። ምን እንደሆነ ታውቃለህ? ምስጋና ቢስና ቀበጥነ። እዚህ ምን እየተካሄደ ነው? አለቃ ምን እንደሆነ ታውቃለህ? አዝሜ ዛሬም በማይበሉ ምግቦች ጠረጴዛው ሞልተዋለች። ተመልከተው እባክህ። አይደለም አለቃ አዚዝ፣ አንተ ስትተርፍልኝ በጣም ደስ ብሎኝ ነው። ለጌታ የምግብ አዘጋጃለሁ አልኩ አዘጋጀሁ። እንደ ሚስት መስራት አልችልም፣ ግን ምግባችንን ፈጣሪ ይባርክልን። እሱም ብቻ ነው ምለው። የእውነት አዚሜ፣ ያንቺ ምግብ ራሱ በጣም ናፍቆኛል ብል ደስ ይለኝ ነበር። ግን አዚዝ ክብር ይገባል እያልሽኝ ነው? አዚዝ ክብር ይገባል ነው የምትይው? በቃ አልኩ በቃ። በጣም ሰልችተኸኛል። ተናገር። በጣም ሰልችተኸኛል። ልቀቀኝ! እንዲህ እንዳደርግ አደረግሽኝ። አንቺ ነሽ ተናገሪ፣ ተናገሪ። አታደርጊ አደም ነውጣ። አዚዝ ልቀቀኝ! ድሩባ ምንድን ነው? ልቀቀኝ! ልቀቀኝ! እጄን! ምን እየተፈጠረ? ስንጠብቀው የነበረው ነገር ነው የተከሰተው። ልቀቀኝ! ቆይ ምን ለማድረግ እያሰብክ ነው ሰውዬ? ምንም አያገባም። ይሄ ባልና ሚስት ጉዳይ ነው። አንተ እዚህ ውስጥ ምንም አያገባም። አዚዝ ተወን፣ የራሳችን ችግር ነው። ከዚች ልጅ ጋር ያለ ችግር ምንድን ነው? ለምንድን ነው እጅን የምታነሳባት? ችግራችሁን በሰላም አውርታችሁ መፍታት አትችሉም? አልችልም።